ሰላም ተማሪዎች እንደምን አላችሁ? አምባቸው ነኝ፣ የባዮሎጂ መምህራችሁ ነኝ። ከዊንግ 1 አካዳሚ ነው። ዛሬ የምንማረው የ12ኛ ክፍል ዩኒት 3 ላይ ያለ ኢነርጂ ትራንስፎርሜሽን የሚል ርዕስ ይሆናል። በኢነርጂ ትራንስፎርሜሽን ስር ሜታቦሊዝም ምንድነው፣ አናቦሊዝም፣ ካታቦሊዝም ምንድነው እሱን እናያለን። በሱ ስር አንድ አራት ንዑስ ርዕሶች ይኖሩናል ለዛሬው ትምህርት። የመጀመሪያው ፎቶሲንተሲስ ይላል። ፎቶሲንተሲስ ምንድነው? ለፎቶሲንተሲስ ምን ያስፈልጋል? ግብአቱ መጨረሻ ላይ ውጤቱ ምን ይሆናል? ጠቅለል ያለ ኢንትሮዳክተሪ ፓርት እናያለን። ከዚሁ ከፎቶሲንተሲስ ጋር ተያይዞ ሁለተኛው ንዑስ ርዕሳችን የሚሆነው ኤክስተርናል ኤንድ ኢንተርናል ስትራክቸር ኦፍ ሊፍ የሚል ይሆናል። ለምን? ከፎቶሲንተሲስ በተያያዘ የሊፍን ኤክስተርናል እና ኢንተርናል ስትራክቸሮች በተወሰነ መልኩ እናያለን። ሶስተኛው ንዑስ ርዕሳችን ፎቶሲንተቲክ ፒግመንትስ የሚል ይሆናል። ፎቶሲንተሲስ ለማካሄድ ምን ፒግመንቶች ኃላፊነት ይወስዳሉ የሚለው ደግሞ ዲስከስ እናደርግና ወደ አራተኛው ንዑስ ርዕሳችን ስንመጣ አብዞርፕሽን ስፔክትራ ኦፍ ፎቶሲንተቲክ ፒግመንትስ ይላል። ከዋይት ላይት የተለያዩ አብዞርፕሽኖች የተለያዩ ስፔክትራዎች አሉት። ስለዚህ የትኞቹ ፒግመንቶች የትኛውን ስፔክትራ አብዞርብ ያደርጋሉ የሚለው በማከታተል እናያለን ማለት ነው ለዛሬው ትምህርት። ኢነርጂ ትራንስፎርሜሽን ስንል ምን ለማለት ነው? ኢንትሮዳክተሪ ፓርቱን እስኪ ቅድሚያ ነው። ሊቪንግ ሴልስ አር ኢን ኮንስታንት አክቲቪቲ ኦል ኦፍ ዘ ሴሉላር አክቲቪቲስ ሪኳየር ኢነርጂ ይላል። ማንኛውም ሴል ማንኛውም ሊቪንግ ሴል ሁልጊዜም ባልተቋረጠ አክቲቪቲ እንቅስቃሴ ውስጥ ነው ያሉት፣ የስራ ሂደት ውስጥ ነው ያሉት። ለዚህ ደግሞ ተግባራቸው ያልተቋረጠ የኢነርጂ ሰፕላይ ይፈልጋሉ። they always need energy። ስለዚህ ይሄን ኢነርጂ ከየት ያመጡታል ስንል they extract this energy from the environment ነው የሚለው። for what purpose they are going to use? ለምን አገልግሎት ይጠቀሙበታል ሴሎች ይሄንን ኢነርጂ? ለሙቭመንት ይጠቀሙበታል፣ ለግሮዝ ይጠቀሙበታል፣ ለዲቨሎፕመንት ይጠቀሙበታል፣ ለሪፕሮዳክሽን እና ለመሳሰሉት ሜታቦሊክ አክቲቪቲዎች ይጠቀሙበታል ማለት ነው። ሜታቦሊዝም ስንል ኦል ሴሉላር አክቲቪቲስ ኦል ዘ ቦዲ አክቲቪቲስ ማለታችን ነው። ስለዚህ ሜታቦሊዝም series of chemical reactions are taking place in cells. These reactions may aid in the transformation of energy from one form to another in cells. በማንኛውም ሜታቦሊክ አክቲቪቲ ውስጥ ኬሚካል ሪአክሽኖች ይካሄዳሉ። በዚህ ኬሚካል ሪአክሽን ሂደት ውስጥ ደግሞ ኢነርጂ ትራንስፎርሜሽን አለ። one form of energy has to be transferred to the other form። ይሄንን ነው እንድናውቅ የተፈለገው በዩኒት 3 ውስጥ። ኢነርጂ ትራንስፎርሜሽን ስንል በሜታቦሊክ አክቲቪቲዎች ሁልጊዜ ኢነርጂ ይኖራል፣ ኬሚካል ሪአክሽኖች ይኖራሉ። ኬሚካል ሪአክሽኖች አንድን ፎርም ኦፍ ኢነርጂ ወደ ሌላ ፎርም ኦፍ ኢነርጂ ይቀይሩታል ማለት ነው። ስለዚህ ሜታቦሊክ ሪአክሽን ወይም ደግሞ ኬሚካል ሪአክሽን ስንል በሁለት እንከፍለዋለን። ኬሚካል ሪአክሽንስ can be divided into two major subdivisions: anabolic and catabolic activities. When we say anabolic activities, it is the constructive phase of metabolism. መጀመሪያ ላይ ሜታቦሊዝም ስንል በሁለት ከፈል ነው። አንዱ አናቦሊዝም ነው፣ ሁለተኛው ካታቦሊዝም ይሆናል ማለት ነው። አናቦሊዝም የምንለው constructive phase of metabolism የሚባለው ነው። It is the process by which simpler substances are joined together to form complex macromolecules. በርካታ simple molecules, simple substances አንድ ላይ ጆይን ያደርጉና አንድ ትልቅ ማክሮሞሌኩል የሚፈጥሩበትን የሜታቦሊክ አክቲቪቲ አናቦሊዝም ብለን እንጠራዋለን ማለት ነው። ይሄን ለማድረግ ደግሞ there is a requirement of energy to construct substances. There is a need of energy. ስለዚህ energy is required to construct such macromolecules ይለናል። በአናቦሊክ ሪአክሽን ጥቃቅን ሞሌኪውሎችን ሰብስበን አንድ ትልቅ ማክሮሞሌኩል ለመፍጠር ሁልጊዜ ኢነርጂ ያስፈልገናል ማለት ነው። ስለዚህ ኢነርጂን የሚጠቀም ሪአክሽን በመሆኑ አናቦሊዝም it is endergonic or energy absorbing reaction እንለዋለን። አናቦሊዝም is endergonic or energy absorbing reaction ነው እንላለን። So it occurs for instance during photosynthesis. Photosynthesis is
a typical example to show the concept of anabolism. Anabolism የምንለው ጽንሰ ሐሳብ ለማስረዳት ፎቶሲንተሲስ አይነተኛ ምሳሌያችን ይሆናል ማለት ነው። ሰፋ አድርገን እናያለን። ከዛ በፊት ግን the second type of metabolic reaction will be catabolism. የመጀመሪያው anabolism ነው ብለናል። anabolism ደግሞ constructive phase of metabolism ነው ብለናል። ሁለተኛው catabolism የምንለው destructive phase of metabolism ነው ይለናል። Anabolism was constructive, now catabolism will be destructive phase of metabolism. It is the process whereby complex macromolecules are broken down to form simpler substances or monomers. አሁን በዚህ በሁለተኛው የሜታቦሊክ ፕሮሰስ ወይም ካታቦሊዝም ባልነው ደግሞ ዲስትራክቲቭ ፌዝ በመሆኑ አንድን ትልቅ ሞለኪውል ወደ ትንንሽ ማክሮ ሞለኪውሎች ወደ ትንንሽ ሞኖመሮች የሚቀይር ሴሉላር አክቲቪቲ ካታቦሊዝም ተብሎ ይጠራል ማለት ነው። አስታውሱ የመጀመሪያው አናቦሊዝም it requires energy, it uses energy, so we call it is endergonic reaction ብለናል። አሁን ደግሞ ካታቦሊዝም ስንል it doesn't require energy, instead it releases energy ነው የሚለው። ኢነርጂን ከመጠቀም ይልቅ ኢነርጂን ይለቃል እሱ ራሱ ካታቦሊዝም ያለው ማለት ነው። because it releases energy as a result of breakdown of molecules, so it is exergonic reaction or energy releasing reaction. አሁን ሐሳቡ ግልጽ ነው። ሜታቦሊዝም በሁለት ተከፍሏል፣ አናቦሊዝም እና ካታቦሊዝም። አናቦሊዝም ኮንስትራክቲቭ ፌዝ ኦፍ ሜታቦሊዝም ነው ብለናል። ስለዚህ ኮንስትራክት ለማድረግ it requires energy ይፈልጋል። በዚህ የተነሳ ኢንደርጎኒክ ሪአክሽን ነው ብለናል። በተቃራኒው ካታቦሊዝም ያለው ደግሞ ዲስትራክቲቭ ፌዝ ኦፍ ሜታቦሊዝም በመሆኑ it releases energy። በዚህም ምክንያት it is exergonic reaction እንላለን። ምሳሌዎች ለሁለቱም መስጠት እንችላለን። አናቦሊዝም ላይ ፎቶሲንተሲስን ምሳሌ አድርገን እንወስዳለን። ካታቦሊዝም ላይ ደግሞ ሴሉላር ሬስፓይሬሽንን ምሳሌ አድርገን እንወስዳለን። በስፋት ለማየት ትልቁ ርዕሳችን ኢነርጂ ትራንስፎርሜሽን ስለሆነ ፎቶሲንተሲስን ሰፋ አድርገን ሴሉላር ሬስፓይሬሽንን ሰፋ አድርገን የምናይበት ዩኒት ነው የሚሆነው። ይሄን ያህል የመግቢያውን ፓርት ካየን በቀጥታ ወደ ፎቶሲንተሲስ ልንሄድ እንችላለን ማለት ነው። ይህ ትምህርት ከዊንግ ዋን አካዳሚ መሆኑን አትርሱ። ሰብስክራይብ አድርጉ። አሁን ፎቶሲንተሲስን መጀመር እንችላለን። ፎቶሲንተሲስ ምንድነው ከተባለ it is the process by which green plants and the likes are going to synthesize food by using sunlight as a source of energy ብሎ ነው ዲፋይን የሚያደርገው። ፎቶሲንተሲስ እጽዋቶች፣ አልጊዎች፣ ሲያኖባክቴሪያ የመሳሰሉት የፀሐይ ብርሃንን ተጠቅመው ምግብ የሚሰሩበት ስርዓት ወይም የአናቦሊክ ሪአክሽን አንዱ ምሳሌ ነው የሚሆነው ማለት ነው። it uses carbon dioxide, water and sunlight to produce glucose, oxygen and energy. ስለዚህ ፎቶሲንተሲስን ለማካሄድ ግብአት ወይም ኢንፑቶቻችን ምን ናቸው? ካርቦን ዳይኦክሳይድ ያስፈልገናል፣ ወተር ያስፈልገናል፣ ሰንላይት in the presence of chlorophyll ያስፈልገናል ማለት ነው። እነኚህ ነገሮች አንድ ላይ ተሰባስበው የሰንላይት ኢነርጂን እንደ ኢነርጂ ሶርስ ተጠቅመው ምን መስራት ይቻላል ማለት ነው። ሜን ፕሮዳክታችን ግሉኮስ ይሆናል ወይም ሹገር ልንል እንችላለን። ግሉኮስ ወይም ሹገር ይሆናል። ኦክሲጅን as a by product ይፈጠራል። ኢነርጂ in the form of ATP ይፈጥራሉ ማለት ነው። ተክሎችን በምሳሌነት ብንወስድ ካርቦን ዳይኦክሳይድን ከውሃ ጋር ቀላቅለው በፀሐይ ብርሃን አማካኝነት እነኚህን ኢንኦርጋኒክ ሞለኪውሎች ኦርጋኒክ ሞለኪውል ወደምንለው ወደ ግሉኮስ እና ATP ቀይሩታል። ኦክሲጅንን እንደ ባይ ፕሮዳክት ከውስጣቸው ያስወግዳሉ ማለት ነው። ጥቅል የፎቶሲንተሲስ ሐሳቡ ይሄ ነው። When we see the byproduct of photosynthesis, what we call oxygen, it is the number one source of oxygen in the atmosphere. በከባቢ አየራችን ላይ ከባቢ አየራችን ከናይትሮጅን፣ ከኦክሲጅን፣ ከካርቦን ዳይኦክሳይድ ነው በዋናነት የተሰራው። ስለዚህ ሜን ሶርስ ኦፍ ኦክሲጅን የምንለው ፎቶሲንተሲስ ነው ማለት ነው። ፎቶሲንተሲስ ባይኖር
there will be shortage of oxygen in the atmosphere ማለት ነው። ለዚህ ነው it is number one source of oxygen in the atmosphere የሚባል even though it is a byproduct for those of the green plants, but it is one of the major components of the atmospheric air. Oxygen is needed by most heterotrophic organisms, including human beings. የራሳቸው ምግብ እንዳረንጓዴ ተክሎች ከኢንኦርጋኒክ ሳብስታንስ ከካርቦን ዳይኦክሳይድ ከወተር መስራት ለማይችሉ ፍጡራን ሰውንም ጨምሮ ማለት ነው ሄትሮትሮፍስ እንባላለን። ስለዚህ ለኛ ሰርቫይቫል ለኛ ህልውና ለኛ እስትንፋስ ኦክሲጅን እጅግ በጣም አስፈላጊ ነገር ነው ማለት ነው። ስለዚህ ፎቶሲንተሲስ ለኛ ኦክሲጅንን በመስጠቱ ትልቅ ጠቀሜታ አለው። ሌላ photosynthesis contributes to the carbon cycle among the earth, the oceans, plants and animals. carbon cycle ብለን የምንጠራው መሬትን ያካታል፣ የውሃ አካላትን ያካታል፣ እጽዋትን ያካታል፣ እንስሳትን ያካታል። ስለዚህ ፎቶሲንተሲስ መካሄዱ ካርበን ሳይክል በአግባቡ እንዲከናወን ትልቅ እገዛ አለው ማለት ነው። ምክንያቱም በካርበን ሳይክል ውስጥ ካርቦን ዳይኦክሳይድ አለ፣ ኦክሲጅን አለ። ስለዚህ እነኚህ ሁሉ ሳይክሉን የተሟላ እንዲሆን ስለሚያደርጉ ፎቶሲንተሲስ በካርበን ሳይክል ትልቁን ድርሻ ይወስዳል ማለት ነው። Photosynthesis still contributes to the symbiotic relationship among plants, humans and animals. Photosynthesis በእጽዋቶች፣ በእንስሳት፣ በሰዎች መካከል ሲምባዮቲክ ሪሌሽንሺፕ የምንለው ነገር እንዲኖር ያደርጋል። ለምሳሌ ተክሎች ፎቶሲንተሲስን ሲያካሂዱ ኦክሲጅንን እንደ ባይ ፕሮዳክት ወደ ከባቢ አየር ለቀቁልን። እኛ ሰዎችና እንስሳት ደግሞ ለሪስፓይሬሽን ለብሪዚንግ ስለምንፈልገው ኦክሲጅንን የነሱን ተረፈ ምርት ለኛ አስፈላጊ ብለን እንወስደዋለን። እኛ ሴሉላር ሪስፓይሬሽን አካሂደን ከውስጣችን ደግሞ አንፈልገውም ብለን ወደ ከባቢ አየር የምናስወግደው ካርቦን ዳይኦክሳይድ እጽዋቶች በምትኩ ፎቶሲንተሲስ ለማካሄድ ስለሚፈልጉ ከኛ ይወስዳሉ ማለት ነው። ስለዚህ ሲምባዮቲክ ሪሌሽንሺፕ በተክሎች በሰዎችና በእንስሳት መካከል እንዲኖር ፎቶሲንተሲስ ቀዳሚውን ድርሻ ይወስዳል ማለት ነው። ሌላ still photosynthesis serves as primary energy converting process by plants ይላል። አሁን ፎቶሲንተሲስ የመጀመሪያው ኢነርጂ ኮንቨርተር ፕሮሰስ ሆኖ ነው የሚያገለግለው። ለምን? የፀሐይ ብርሃንን ተቀብሎ ላይት ኢነርጂን ተቀብሎ ወደ ኬሚካል ኢነርጂ መቀየር የሚችለው ብቸኛው ፍጡር ማለት ይቻላል ተክሎች ስለሆኑ they are the primary energy converting group of organisms እንላቸዋለን። ስለዚህ ኢነርጂ ትራንስፎርሜሽን ስለሆነ ርዕሳችን ዩኒታችን ፎቶሲንተሲስ የሚያካሂዱ ተክሎች ኢነርጂ ኮንቨርተርስ ሆኖ ማገልገላቸው መታወስ አለበት ማለት ነው። Plants, multicellular algae, some protists, cyanobacteria and purple sulfur bacteria are photoautotrophs. ይሄ ደግሞ ምን ለማለት ነው? እኛ የምናውቃቸው ዛፍ የምንረግጠው ሳር ብቻ አይደለም። ግቢ ውስጥ ያሉ የአበቦች የጌጣጌጥ ተክሎች ብቻ አይደሉም። ከነሱ በተጨማሪ መልቲሴሉላር አልጌዎችም ፎቶኦቶትሮፍስ ናቸው። ፎቶሲንተሲስ በማካሄድ የራሳቸው ምግብ የሚያዘጋጁ አንዳንድ ፕሮቲስቶችም ፕሮቲስትስ ብለን የምንጠራቸው ፍጡራንም በተመሳሳይ በዚሁ ፎቶሲንተሲስ ውስጥ ያልፋሉ። ሲያኖባክቴሪያ የምንላቸው ፐርፕል ሰልፈር ባክቴሪያ የምንላቸው እንዳረንጓዴ ተክሎች ምግባቸውን ስለሚያዘጋጁ ፎቶኦቶትሮፍስ ብለን እንጠራቸዋለን ማለት ነው። ስለዚህ ጥቅል የሆነው የፎቶሲንተሲስ ሐሳብ ይሄንን ይመስላል ማለት ነው። ከዚህ ቀጥለን ፎቶሲንተሲስን ለማካሄድ ተክሎች ኃላፊነት ይወስዳሉ ካልን which part of the plant is much more responsible to proceed photosynthesis እንላለን። የትኛው የተክል አካል ነው የትኛው የተክል ክፍል ነው ፎቶሲንተሲስን ለማካሄድ ቀዳሚውን ድርሻ የሚወስደው ካልን it is the leaf which is much more responsible to proceed photosynthetic activity ይለናል። የተክል ቅጠሎች ፎቶሲንተሲስን በማካሄድ ቀዳሚውን ድርሻ ይወስዳሉ። ስለዚህ what will be the external and internal structures of a leaf ልንል ነው ደግሞ የተክል የውጫዊ ክፍሎቹና ውስጣዊ ክፍሎቹ ምን ይመስላሉ ብለን ልንጀምር ነው።
የተክልን የውጭ ክፍል በእጃችን ዳሰን ስናየው ኤክስተርናል ፓርት የምንለው ባዮሎጂካሊ ኤፒደርማል ፓርት ወይም ኤፒደርሚስ እንለዋለን። ኤፒደርሚስ is the outer leaf layer and is one cell thick ይለናል። ውፍረቱ የአንድ ሴል ውፍረት ብቻ ያለው በጣም ስስ የሆነ የቅጠሎች የውጨኛው ክፍል ኤፒደርሚስ ተብሎ ይጠራል። This epidermis secretes cuticle. Cuticle is a waxy coating which is waterproof and used to retain water or protect from drying out and from infection ይለናል። አስታውሱ ኤፒደርሚስ is the outer layer of leaf ብለናል። ያ ኤፒደርሚስ ደግሞ ኪዩቲክል የሚባል ነገር ይፈጥራል። ኪዩቲክል ምንድነው? ዋክሲ እንደ ሰም የመሰለ ቅጠሎችን ከውጭ በኩል እንደ ቅባት እንደ ቫዝሊን ሸፍኖ የያዛቸው ማለት ነው። ምን ያደርግላቸዋል ነው ትልቁ ጥያቄ። ይህ ወተርፕሩፍ የሆነ ኪዩቲክል ትልቁ ጥቅሙ it retain water within the plant tissue በተክሎች ሰውነት ውስጥ ያለው ውሃ ተኖ እንዳያልቅ በሙቀት ብዛት ይከላከላል ማለት ነው። ተክሎቹ ደግሞ ውሃቸውን ጠብቀው ማቆየት ከቻሉ በድርቅ ጊዜ አይሞቱም። ለሚቀጥለው የዝናብ ወር በህይወት ሊቆዩ ይችላሉ፣ ይደርሳሉ ማለት ነው። ስለዚህ ወተርን ሪቴይን ያደርጋሉ። ከተለያየ ኢንፌክሽንም በቀላሉ የተክሉ ቅጠል እንዳይጠቃ ኪዩቲክል የሚባለው ነገር ይከላከላል ማለት ነው። Externally, a leaf has three main parts, what we call leaf base, leaf lamina, and petiole. የውጭውን የተክል ክፍል ዝም ብለን አገላብጠን ስናየው ምን ይመስላል ስንል ሶስት ዋና ዋና ፓርቶች አሉት። ሊፍ ቤዝ፣ ሊፍ ላሚና እና ፔቲዮል የሚባሉ ማለት ነው። ሊፍ has pores called stomata which allow entry of carbon dioxide which is much more needed for their photosynthetic activity ይለናል። በቅጠሎች ላይ ማይክሮስኮፒክ ፖር ወይም ጥቃቅን ቀዳዳዎች አሉ። ካርቦን ዳይኦክሳይድ ወደ ውስጣቸው ገብቶ ፎቶሲንተሲስን ማካሄድ እንዲችሉ የሚረዳቸው ማለት ነው። ስለዚህ ይህ ካርቦን ዳይኦክሳይድ የሚገባበት በር ወይም ጥቃቅን ቀዳዳ ምን ይባላል? ስቶማታል ኦፕኒንግ ወይም ስቶማታ ይባላል ማለት ነው። ዝም ብሎ ክፍት አይደለም፣ የራሱ በር አለው፣ መዝጊያ አለው። ያ በር ደግሞ ጋርድ ሴልስ ይባላሉ። ጋርድ ሴልስ are structures which are responsible to open and close the stomata and they allow the entry and exit of different gases. ካርቦን ዳይኦክሳይድ ወደ ውስጥ እንዲገባ ኦክሲጅን ከውስጣቸው እንዲወገድ ለማድረግ የሚረዳ በር የስቶማታ በር ጋርድ ሴል ተብሎ ይጠራል ማለት ነው። Between the lower and upper epidermis there are mesophyll cells ይለናል። ወደ ውስጠኛው ክፍላቸው ልንገባ ነው። የቅጠልን የውስጠኛውን ክፍል ደግሞ ማየት ስንሞክር በታችኛውና በላይኛው የቅጠል ሰርፌስ አፐር ኤፒደርሚስ የላይኛው የቅጠል እጃችን የሚዳሰው ክፍል ነው። ከጀርባ ያለው የቅጠሉ ክፍል ሎወር ኤፒደርሚስ እንለዋለን። በዚህ መካከል ሜሶፊል ሴልስ የሚባሉ አሉ። ከፓረንካይማ ሴልስ የተሰሩ ሜሶፊል ሴልስ የሚባሉ structures አሉ። they are made of parenchyma cells and contain chloroplast for photosynthesis ይለናል። ዞሮ ዞሮ ፎቶሲንተሲስ የት እንደሚካሄድ አሁን እየነገረን ነው። ርዕሳችን ፎቶሲንተሲስ ስለሆነ ቅጠል ከላይኛውና ከታችኛው ኤፒደርማል ሴሉ ወደ ውስጥ ስንገባ ሜሶፊል ሴልስ የሚባሉ አሉ። በውስጣቸው ክሎሮፕላስት የሚባል ፒግመንት ይይዛሉ። ክሎሮፕላስት አላቸው። ያ ክሎሮፕላስት ፎቶሲንተሲስን ለማካሄድ በጣም አስፈላጊው አካል ነው ማለት ነው። ስለዚህ ሜሶፊል ሴል መነጋገር ከጀመርን ደግሞ ሁለት አይነት ሜሶፊል ሴሎች አሉ። there are two different types of mesophyll cells, what we call palisade mesophyll and spongy mesophyll cells. ሁለት አይነት ሜሶፊል ሴሎች አሉ፣ ፓሊሴድ እና ስፖንጂ ሜሶፊል ሴልስ። ፓሊሴድ ሜሶፊል ሴልስ are near the upper surface of the leaf and they receive more sunlight. ፓሊሴድ ሜሶፊል የምንለው በእጃችን ስንዳብሰው የላይኛው የቅጠሉ ሰርፌስ ስር ለላይኛው አፐር ሰርፌስ የቀረቡ ስትራክቸርስ ፓሊሴድ ሜሶፊልስ ናቸው። ወደ ላይኛው ሰርፌስ መቅረባቸው ለምን ይጠቅማል? to absorb more sunlight አብዛኛውን የፀሐይ ብርሃን ለመሰብሰብ ይጠቅማቸዋል። ለምን? these palisade mesophyll cells contain more chloroplast which is needed for photosynthesis.
ስለዚህ ይሄ ላይኛው የፓሊሴድ ሜሶፊል ሴልስ በርካታ ክሎሮፕላስት ስላሏቸው የፀሐይ ብርሃንን ሰብስቦ ፎቶሲንተሲስ ለማካሄድ የሚያስፈልጉ በመሆናቸው ከስፖንጂ ሜሶፊል ይልቅ ፓሊሴድ ሜሶፊልስ ወደ ላይኛው ሰርፌስ የተጠጉ ናቸው ማለት ነው። ሁለተኛው ሜሶፊል ሴል ስፖንጂ ሜሶፊል ሴል የምንለው ነው። These are spongy in appearance. That is why they are called spongy mesophil cells. የስፖንጅ የሚመስል ተፈጥሮ አላቸው። They have many large air space between the cells and mainly used for gas exchange. እነኚህ ስፖንጅ ሜሶፊል ሴል የምንላቸው የስፖንጅ አይነት ተፈጥሮ አላቸው። በውስጣቸው ደግሞ በርካታ ትልልቅ ኤር ስፔስ ለአየር የሚሆን ክፍተት አላቸው ማለት ነው። ስለዚህ በዚህ የአየር ክፍተታቸው ውስጥ ጋዝ ኤክስቼንጅ እንዲካሄድ ለፎቶሲንተሲስ የሚወስዱትን ካርቦን ዳይኦክሳይድ እንዲቀበሉበት ከውስጣቸው የሚያስወግዱትን ኦክሲጅን እንዲለቁበት ለኤክስቼንጅ ኦፍ ጋዝ የሚያገለግል ነው ማለት ነው ስፖንጂ ሜሶፊል። አሁን ወደ ቁም ነገሩ ስንመለስ ቅድም ወደ አነሳ ነው we have two different types of mesophil cells ብለናል። ፓሊሴድ ሜሶፊል ሴል በርካታ ክሎሮፕላስት ስላለበት ፎቶሲንተሲስ ሊያካሂድ የተፈጠረ ነው። ስፖንጅ ሜሶፊል ሴል ደግሞ ብዙ ኤር ስፔሶች ስላሉት ለኤክስቼንጅ ኦፍ ጋዝስ የሚያገለግል ይሆናል ማለት ነው። The highest density of chloroplast is found in the mesophil cells of leaves ይለናል። በቅጠሎች ሜሶፊል ሴል ላይ ነው ከፍተኛ ቁጥር ያለው ክሎሮፕላስት የሚገኘው። ለዚህ ነው leaves are much more responsible to proceed photosynthesis ያለው ገና ሲጀምር ፎቶሲንተሲስን ለማካሄድ ቅጠሎች ቀዳሚውን ቦታ ይወስዳሉ የምንለው highest density of chloroplast በውስጣቸው ስለሚገኝ ነው ማለት ነው። ክሎሮፕላስት ብቻውን አውጥተን እንግዲህ ከቅጠል ውስጥ ሜሶፊል ሴልስ አሉ አልን። ሜሶፊል ሴልስ በሁለት ይከፈላሉ አልን። ፓሊሴድ ሜሶፊል ሴል እና ስፖንጂ ሜሶፊል ሴል። ፓሊሴድ ሜሶፊል ሴል ብዙ ክሎሮፕላስት ስለያዘ ለፎቶሲንተሲስ የሚፈልገው ርዕሳችን ጋር የተያዘው እሱ ነው። ስለዚህ ክሎሮፕላስትን ወስደን ስትራክቸራሊ ስናየው ምን ይመስላል እንል ነው። ክሎሮፕላስት ናቹራሊ ሃዝ ደብል ሜምብሬን ይለናል። ልክ እንደነ ማይቶኮንድሪያ እንደሚባሉት ኦርጋኔሎች ክሎሮፕላስትም ደብል ሜምብሬን ያለው የፕላንት ሴል ኦርጋኔል ነው ማለት ነው። It has stroma and thylakoids. Stroma is a fluid-filled matrix where light-independent stage of photosynthesis takes place. ክሎሮፕላስትን ስናየው በማይክሮስኮፕ በውስጡ ስትሮማ እና ግራና ተብሎ የሚጠራ ሁለት ፓርት አለው። ስትሮማ ምንድነው? ፍሉድ ፊልድ ማትሪክሱ ነው። ስትሮማ ፍሉድ ፊልድ ወይም በፈሳሽ የተሞላ ቦታ ነው ማለት ነው። በዚህ በስትሮማ ላይ ላይት ኢንዲፔንደንት ስቴጅ ኦፍ ፎቶሲንተሲስ ይካሄዳል ይለናል። አንድ ነገር አንስተን እንለፍ። ፎቶሲንተሲስ ሁለት ስቴፕ ነው ያለው፣ ላይት ዲፔንደንት እና ላይት ኢንዲፔንደንት ሪአክሽን የሚባል። የመጀመሪያው ላይት ዲፔንደንት ሪአክሽን ነው። ላይት ዲፔንደንት ሪአክሽን የሚባለው የሚካሄደው ግራና ወይም ግራነም ብለን በምንጠራው ፓርት ሲሆን ላይት ኢንዲፔንደንት ሪአክሽን የሚባለው የፎቶሲንተሲስ ፓርት ደግሞ ስትሮማ ላይ ይካሄዳል ማለት ነው። ስለዚህ ስትሮማ ፍሉድ ፊልድ ማትሪክስ ነው። በውስጡ ምን ይካሄዳል አለን? ላይት ኢንዲፔንደንት ሪአክሽን ኦፍ ፎቶሲንተሲስ እዛ ውስጥ ይካሄዳል ማለት ነው። ሌላው የክሎሮፕላስት ፓርት ቲላኮይድ ብለን የምንጠራው these are disc shaped compartments within the stroma. Its interior part is called thylakoid lumen. Grana are interconnected thylakoids that form stacks. They are where light dependent stage of photosynthesis takes place. So photosynthetic pigment, especially chlorophyll, is found within the thylakoids. Thylakoids ደግሞ የምንላቸው በዛው በክሎሮፕላስት ውስጥ የሚገኙ ዲስክ ሼፕድ ናቸው። ቀለል አድርጎ ለማሰብ የ10 ብር የ20 ብር ሳንቲሞችን ደርድረን ብናስቀምጥ እንደማለት ናቸው። ቲላኮይድስ ተደርድረው ግራና ያለውን ነገር ይፈጥሩልናል። እዛ ውስጥ ደግሞ ምን ይካሄዳል? ላይት ዲፔንደንት ሪአክሽን ኦፍ ፎቶሲንተሲስ ይካሄዳል። አስታውሱ፣ ፎቶሲንተሲስ ሁለት ሪአክሽን አለው፣ ላይት ዲፔንደንት እና ላይት ኢንዲፔንደንት ሪአክሽን። ቀዳሚው የትኛው ነው? ላይት ዲፔንደንት ሪአክሽን ይቀድማል።
የሱን ውጤት እንደ ግብአት ተጠቅሞ ደግሞ ላይት ኢንዲፔንደንት ሪአክሽን ይካሄዳል ማለት ነው። ሌላ ፎቶሲንተሲስን ለማካሄድ ሁልጊዜ ፒግመንቶች ያስፈልጋሉ። ፒግመንትስ ብለን የምንጠራቸው ለምሳሌ ደማችን ቀይ እንዲሆን ያደረገው ሄሞግሎቢን የሚባል ፒግመንት ነው። ቅጠሎች አረንጓዴ እንዲሆኑ ያደረጋቸው ደግሞ ክሎሮፊል ብለን የምንጠራው ፒግመንት ነው። ስለዚህ ስለ ፒግመንቶች ትንሽ ልናወራ ነው ማለት ነው። ፎቶሲንተቲክ ፒግመንትስ ብለን እንደ ንዑስ ርዕስ ልንወስድ ነው ማለት ነው። What will be their role? They absorb light energy. ትልቁ ፎቶሲንተቲክ ፒግመንት የምንላቸው ዋናው ክሎሮፊል ይሁን እንጂ በሂደት ተጨማሪዎቹ እናያለን። ትልቁ ጥቅማቸው የነ ክሎሮፊል ምንድነው? They absorb light energy. የፀሐይ ብርሃንን መሰብሰብ ነው። ያለ ፀሐይ ብርሃን ካርቦን ዳይኦክሳይድ እና ወተር ወደ ግሉኮስነት ሊቀየር ስለማይችል የግድ እሱን ኢነርጂ ለመሰብሰብ ፎቶሲንተቲክ ፒግመንት የምንላቸው እነ ክሎሮፊል እጅግ አስፈላጊ ናቸው ለፎቶሲንተሲስ ማለት ነው። Different pigments respond to different wavelengths of visible light. በተክሎች ውስጥ የተለያዩ ፒግመንቶች አሉ። አንዱ ክሎሮፊል ነው ብያቸዋለሁ። ሌሎች አሉ፣ ዛንቶፊል፣ ካሮቲኖይድ ምናምን የምንላቸው ብዙ ፒግመንቶች አሉ። አሁን እነኚህ የተለያዩ ፒግመንቶች ከቪዚብል ላይት ላይ የተለያየ ዌቭሌንግዝን አብዞርብ ማድረግ ይችላሉ። እርግጠኛ ነኝ በፊዚክስ እና በሌሎች ትምህርቶች ላይ ስለ ስፔክትረም ኦፍ ላይት እንደተማራችሁ አስባለሁ። ስፔክትረም ኦፍ ላይት ማለት ከፀሐይ ብርሃን የሚመጣው ነጭ ብርሃን ወይም ቪዚብል ላይት የምንለው በውስጡ 7 ህብረ ቀለማትን ይዟል። እነኚህ ህብረ ቀለማት ናቸው ስፔክትረም ኦፍ ላይት ብለን የምንጠራቸው። ስለዚህ በተክሎች ውስጥ ያሉ ፎቶሲንተቲክ ፒግመንትስ ከሰባቱ ውስጥ የተለያየ ከለር ያላቸውን የተለያየ ስፔክትራ ያላቸውን ዌቭሌንግዞች አብዞርብ ማድረግ ሪፍሌክት ማድረግ ይችላሉ ማለት ነው። ፒግመንትስ ሪፍሌክት ኦንሊ ሰርተን ዌቭሌንግስ ኦፍ ቪዚብል ላይት። ለምሳሌ ቅጠሎች አረንጓዴ ለምን ሆኑ ብንል ከዋይት ላይት ከሚመጣው ብርሃን አረንጓዴውን አብዞርብ በማድረግ ፋንታ ምን ያደርጉታል ማለት ነው? ሪፍሌክት ያደርጉታል። አረንጓዴን ሪፍሌክት ያደርጉታል። ያኔ ስናያቸው አረንጓዴ ሆነው ይታዩናል ማለት ነው። አረንጓዴ ሪፍሌክት ስለሚያደርጉ ሌሎችን ዌቭሌንግዞች ደግሞ አብዞርብ ያደርጋሉ። ስለዚህ ፒግመንትስ ሪፍሌክት ቤዚካሊ ግሪን ከለር green part of the visible light and they absorb certain wavelengths of light. ሌሎቹን ደግሞ አብዞርብ ያደርጋሉ ማለት ነው። So pigments are the means by which the energy of sunlight is captured for photosynthesis. ስለዚህ ከፀሐይ ብርሃን የተለያዩ ዌቭሌንግዝ ያላቸውን ኢነርጂ ኦፍ ሰንላይትን ካፕቸር ለማድረግ ማን ኃላፊነቱን ወሰደ? ፒግመንቶች ዲፍረንት ከለርድ ፕላንትስ ማለት ነው። ቤዚካሊ ክሎሮፊል የምንለው ሌሎቹ እነ ካሮቲኖይድ እነ ዛንቶፊል የምንላቸውን ይጨምራል። ስለዚህ ቤዚካሊ there are 3 classes of pigments ሲለንና ከክሎሮፊል ይጀምራል። እነ ካሮቲኖይድን እነ ፊኮቢሊንስ የመሳሰሉትን ያጠቃላል ማለት ነው። ዋናው ክሎሮፊል ስለሆነ ክሎሮፊል ላይ ትኩረታችን እናድርግ። Chlorophylls are greenish pigments that contain a porphyrin ring which has the potential to gain or lose electrons easily and provide energized electrons to other molecules ይለናል። ተክሎች ላይ የምናገኘው ትልቁ አረንጓዴ ከለር ያለው ፒግመንት ክሎሮፊሎች ናቸው። ስለ ክሎሮፊል ስናነሳ አንድ አይነት ክሎሮፊል አይደለም ያለን። ዋናዎቹ 3 አይነት ክሎሮፊል አሉ። ለሲምፕሊሲቲ ሐሳቡን ለመረዳት ክሎሮፊሎችን በ3 ከፍለዋቸዋል ሳይንቲስቶች። ክሎሮፊል ኤ፣ ክሎሮፊል ቢ እና ክሎሮፊል ሲ ብለው ከፍለዋቸዋል። ክሎሮፊል ኤ is the most important green pigment. It is found in all plants, in algae and cyanobacteria. ከክሎሮፊሎች ሁሉ the most important green pigment የሚባለው ክሎሮፊል ኤ ነው። በሁሉም ተክሎች ውስጥ እናገኘዋለን፣ በአልጌዎች ውስጥ እናገኘዋለን፣ በሲያኖባክቴሪያዎች ውስጥ ሁሉ ይገኛልና the most important green pigment ማን ነው ከተባለ ክሎሮፊል ኤ መልሳችን ይሆናል። ሁለተኛው ክሎሮፊል ቢ ነው። እሱም ተመሳሳይ ነው ቢሆንም it is found only in green algae and in plants ይለናል።
በግሪን አልጌ እና በፕላንትስ ውስጥ ብቻ ነው የሚገኘው። ስለ አልጌ ስናነሳ there are different types of algae ሬድ አልጌ፣ ግሪን አልጌ፣ ብራውን አልጌ የተለያዩ አልጌዎች ስላሉ በግሪን አልጌዎች እና በፕላንቶች ብቻ ነው ክሎሮፊል ቢ የሚገኘው። ሶስተኛውና የመጨረሻው የክሎሮፊል አይነት ክሎሮፊል ሲ ነው። it is found only in dinoflagellates and the chromista በእነኚህ ውስጥ ነው ክሎሮፊል ሲ የምንለውን ልናገኝ የምንችለው ማለት ነው። ስለ ክሎሮፊል ይህን ያህል ካነሳን the most important የተባለው እሱ ነው። ሁለተኛው ካሮቲኖይድስ ናቸው። it includes carotene compound carotene compound የያዘ ነው። these carotenoids are usually red, orange or yellow pigments. We can find them in different types of plant parts, mainly on carrot root, even on different types of flowers. ስለዚህ በዋናነት ካሮቲኖይድ ብለን የምንጠራቸው ሬድ ከለር፣ ኦሬንጅ ከለር እና የሎ ከለር ያላቸው ፒግመንትስ ኮምፓውንድስ ናቸው ማለት ነው። they can't transfer sunlight energy directly to the photosynthetic pathway. photosynthesis ለምንለው pathway በቀጥታ ከፀሐይ ብርሃን ያገኙትን ኢነርጂ ትራንስፈር ማድረግ አይችሉም። ካሮቲኖይድስ በቀጥታ ትራንስፈር ማድረግ የሚችሉት በፎቶሲንተቲክ ፓዝዌይ ውስጥ ክሎሮፊሎች ናቸው። ካሮቲኖይዶች ግን ምን ያደርጋሉ? they must pass their absorbed energy to chlorophyll, so they are called accessory pigments. ከፀሐይ ብርሃን የተወሰነውን ዌቭሌንግዝ አብዞርብ ያደርጋሉ። በቀጥታ ወደ ፎቶሲንተቲክ ፓዝዌይ ከማስገባት ይልቅ ለማን ይሰጡታል? ለክሎሮፊል ይሰጡታል ማለት ነው። ስለዚህ አጋዦች ናቸው። ዋናውን የፎቶሲንተቲክ ፓዝዌይ ስራ የሚሰራው ክሎሮፊሎች ናቸው። ስለዚህ ካሮቲኖይድ አጋዥ ስለሆነ የሰበሰበውን ላይት ኢነርጂ ለክሎሮፊል ስለሚሰጥ አክሰሰሪ ፒግመንትስ በሚል ውስጥ ይመደባሉ ማለት ነው። ሌላው ፊኮቢሊንስ ያልናቸው ወተር ሶሉብል ፒግመንትስ ናቸው። በቀላሉ ወተር ሶሉብል የሆኑ ናቸው። they are found in the cytoplasm or in the stroma of the chloroplast. they occur in cyanobacteria and rhodophyta. በሲያኖባክቴሪያ እና በሮዶፋይታ ውስጥ ልናገኛቸው የምንችል ወተር ሶሉብል ፒግመንትስ ደግሞ ፊኮቢሊንስ በሚል መጠሪያ ይታወቃሉ ማለት ነው። ስለ ፒግመንቶች በተለይ ስለ ክሎሮፊል እና ስለ ካሮቲኖይድ ስለ ዋናዎቹ ይሄን ካልን absorption spectra of photosynthetic pigments ምን ይመስላል ልንል ነው። absorption spectra of photosynthetic pigments is a graph that shows absorption from a spectrophotometer ይለናል። ስለዚህ ከዋይት ላይት ወይም ከቪዚብል ላይት ውስጥ 7 ህብረ ቀለማት አሉ ብለናል። የትኛው ፒግመንት አብዞርብ ያደርጋል የሚለውን ልንለይ ነው ማለት ነው። ወደ መጀመሪያው the most important greenish pigment ያለው ወደ ክሎሮፊል A ስንመጣ ክሎሮፊል A absorbs violet, blue and reddish orange red wavelengths. ይሄንን ማስታወስ የግድ ይላል። ክሎሮፊል A absorb የሚያደርገው ወይም የክሎሮፊል A absorption spectra ምን ይመስላል ካልን violet, blue, reddish orange red wavelengthsን absorb ያደርጋል ማለት ነው። ይሄ ነው የክሎሮፊል A absorption spectra። ክሎሮፊል B የምንለው ደግሞ it absorbs mostly blue and yellow lights. ብሉ እና yellow ላይቶችን absorb ለማድረግ ክሎሮፊል B ቅርበት አለው ማለት ነው። both chlorophyll A and chlorophyll B also absorb light of other wavelengths with less intensity. ስለዚህ ክሎሮፊል A violet, blue, reddish orange red wavelengthsን absorb ያደርጋል በዋናነት። ክሎሮፊል B ደግሞ ብሉ እና yellow ላይትን absorb ያደርጋል ብለናል። ነገር ግን እነኚህ ሁለቱ በተጨማሪ ነው የሚለን በተጨማሪ ሌሎችንም ዌቭሌንግዞች በሌስ ኢንተንሲቲ absorb ሊያደርጉ እንደሚችሉ የሚጠቁመን ጥናት አለ ማለት ነው። however none of them absorbs green. ክሎሮፊል A ክሎሮፊል B ግሪንን absorb አያደርጉ። ለምን? they look green because they reflect green. ግሪን ከለርን absorb ከማድረግ ይልቅ ሪፍሌክት ስለሚያደርጉት የቅጠሎች ከለር ግሪን ሆኖ እንዲታይ የሚያደርገን ለዚህ ነው።
ስለዚህ ቅጠሎች ለምን ግሪን ሆነው ይታዩናል? ከስፔክትረም ኦፍ ላይት ወይም ደግሞ ከዌቭሌንግዝ ኦፍ ላይት ውስጥ ግሪንን ሪፍሌክት ስለሚያደርጉት ነው ግሪን ሆነው የሚታዩ። ስለዚህ chlorophyll M, chlorophyll beam, they never absorb green, so that the leaf looks green because light is reflected to our eyes instead of being absorbed by the leaf ነው እና ግሪንን ሪፍሌክት ማድረጋቸው እንደ ኤክሰፕሽን ሊታይ ይገባል ማለት ነው። ካሮቲኖይዶች ደግሞ የትኛውን ዌቭሌንግዝ አብዞርብ ያደርጋሉ ከተባለ carotenoids absorb in the blue-green region of the solar spectrum and transfer the absorbed energy to chlorophylls and thereby expanding the wavelength range of light to drive photosynthesis ነው የሚለን። ካሮቲኖይድ ደግሞ blue-green የሆነውን የሶላር ስፔክትረም አብዞርብ ያደርግና ቀጥታ ፎቶሲንተቲክ ፓዝዌይ ውስጥ አይገባም ብለናል። ይሄንን blue-green region of the solar spectrum absorb ካደረገ በኋላ ምንድነው የሚያደርገው? ለክሎሮፊል ትራንስፈር ያደርግለታል። የክሎሮፊልን ስራ ያግዛል ማለት ነው። ክሎሮፊል በቀጥታ ሊጠቀም የሚችለውን የዌቭሌንግዝ ሬንጅ ኤክስፓንድ ያደርግለታል። ፎቶሲንተሲስን ሞር ኤፊሽንት እንዲሆን ያግዛል ማለት ነው። እንግዲህ የመጀመሪያውን የዩኒት 3 ኢነርጂ ትራንስፎርሜሽን የመጀመሪያውን ክፍለ ትምህርት በዚህ ያጠናቀናል። ከዛ በፊት ግን እስኪ ከተማርነው የሚከተሉትን ጥያቄዎች ሪቫይዝ ለማድረግ እንሞክር። በሚከተሉት ጥያቄዎች ለምሳሌ where does the energy come from to drive photosynthesis የሚል ጥያቄ ቢኖር መልሳችን ምን ይሆናል? ሁለተኛው ጥያቄ ደግሞ which color light is predominantly absorbed by the chlorophyll? ደግሞአለው ጥያቄውን which color light is predominantly absorbed by the chlorophyll? በርካታ የከለር አይነቶችን ተነጋግረናል። ስለዚህ ክሎሮፊል ፕሪዶሚናንትሊ ነው የሚለው አብዞርብ የሚያደርገው የትኛው እንደሆነ ተነጋገሩና እርግጠኛ ነኝ መልሳችሁን ኮሜንት ላይ ትሰጡኛላችሁ። አይዋለሁ። ለዛሬ የተዘጋጀው ትምህርት በዚህ ይጠናቀቃል። መልካም ጊዜ